ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ስለ ህይወት የተሰኘው ፕሮግራማችን አሁን ጀምራል። ስለ ህይወት በእውነተኛ ታሪክ ላይ ተመስርቶ ፍርድ የተሰጠባቸውን የወንጀል ታሪክ በድራማ መልክ ያቀናበርን ለእናንተ ለተመልካቾች ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የምንቀርበው እኔ በስራት ከመጡና ኤልሳቤት ጫን ያለው አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን። ለዚች ወጣት ሴት ለሳምራዊት ሲባል ለሰሚም ሆነ ለተመልካች በሚከብድ መልኩ 16 ወንዶች የወንጀል ማጡስ ገብተዋል። በሌላ በኩል ደግሞ የዛሬዋ ባለታሪካችን የሆነችው ወጣት ሳምራዊት በዮናስና በፋሲል መካከል ውስጥ ሆና የፍቅር አጋር ለመምረጥ ተቸግራ ሰንብታለች። ሆኖም ዮናስና ፋሲል ሳምራዊትን የራሳቸው ለማድረግ ከመጓጓትም ባሻገር ውድድርና ፉክክር ጀምረዋል። ሳምራዊት ግን ጉዳዩን ችላ ብላ የራስዋን ህይወት የተሻለ ቦታ ለማድረስ በስራት ተጋለች። በዚህ በኩል ደግሞ ባንዷ ሳምራዊት ምክንያት እልውስት የተጋቡት እነዚህ ሁለት ወጣቶች ይሄ ጉዳይ ከሁለቱ ግለሰቦች አልፎ የሰፈር ጓደኞቻቸው ጭምር ለሁለት ተከፍለው በክፋትና በጎሪጥ እየተያዩ ሰንብተዋል። ይህ ላንዲት ለሳምራዊት ሲባል ሁለት ወጣቶችን አላስፈላጊ ፉክክር ውስጥ የከተተው ጉዳይ ጎልብቶ ሁለቱም ያሏቸውን የሰፈር ጓደኞቻቸውን አካተው ለዚህ ጸብ መንሻ መንጽዋ መልከ መልካሟ ሳምራዊት ሆና በተለያየ መልኩ መነቋቆሩና መዘላለፉ ጎልብቶ ያከባቢውን ሰው ጉድ እስከሚል ድረስ ለማስማማት አዳጋች የሆነ መጣ። የኋላ ኋላ ግን የተፈጠረውን ነገር ማንንም ሊጠብቀውም ሆነ ሊያስበው የማይችለው ነገር በድንገት ተከሰተ። በዚህም አስደንጋጭ ክስተት ፖሊስ በሳምራዊት መነሻ ምክንያት ለተፈጸመው ድርጊት ግራ የተጋባ ሲሆን ሰው ተገደለ ተብሎ በደረሰው አሳዛኝና አስደንጋጭ የስልክ ጥሪ አማካኝነት ምርመራውን አንድ ብሎ ሲጀምር ግን ከዚህ አሰቃቂ ግድያ ጀርባ ያለው ውስጠ ምስጢር ልብን የሚሰብር ሆኖ አግኝቶታል። ለመሆኑ የዛሬው ፕሮግራማችን ላይ በዋነኝነት ልንዳስሰው ባሰብነው ታሪካችን ውስጥ እነዚህ ለሳምራዊ ሲሉ አላስፈላጊ የሆነ ነገር ውስጥ የገቡት ባለታሪኮቻችን የሆኑት ፋሲልና ዮናስ አንዷን ሴት ለራሳቸው ለማድረግ በተፈጠረው ግብግብ ላይ በመሃል የማን ህይወት አለፈ? የዮናስ የፋሲል ወይስ የራስዋ የሳምራዊት የሚለውን እያንዳንዱን የወንጀል ቁልፍ መፍቻና ዝርዝር ሐሳብ እንድትታደሙ ስንል መልካም አክብሮታችንን ገለጽንላችሁ። በዛሬው ታሪካችን የምናገኛት ሳምራዊት ህይወቷንም በመንዳሰስበት ወቅት ሳምራዊት ስራ ከጀመረች ገና ጥቂት ወራቶች ብቻ አልፈዋል። ይህች ወጣት ከክፍለ ሀገር ወደ አዲስ አበባ ከመጣች አመታት ቢያልፉም ተወልዳ እትብቷ ተቀብሮ ካደገችበት ከተማ ግን በርከት ያሉ ወዳጆች አፍርታለች። ሆኖም በርከት የሚሉ ሴቶችና ወንዶችን ወዳጅነት ያፈራቸው ሳምራዊት ምንም እንኳን በህይወቷ ብዙ ወዳጆች ቢኖሯትም ከብዙሃኑ ወዳጆቿ በበለጠ አፈር ፈይሳ ከልጅነት እስከ ዕውቀት አብራት ካደገቻት ራሄል ጋር አብሮ ከመደጋቸው ባሻገር ሁለቱም ባንድ ላይ አብረው ይኖራሉ። ሆኖም እነዚህ ሁለት ወጣት እንስቶች በአብሮነት በመሆን ኑሯቸውን ሲመሩ ቆዩ። ባንድ ቤት ውስጥ በስምምነት ሲኖሩ የቆዩት እነዚህ ወጣት ሴቶች ባንኗኗር ዘይቤያቸው ላይ ምንም እንኳን እንከን ባይወጣለትም ቁጥራቸው በርከት ካሉና ከተለያዩ ወንዶች የሚፈጥሩት የፍቅር ግንኙነት ግን ለህይወታቸው አሳሳቢ ነበር። ነገር ግን ወጣትነት ልባቸውን የጋረደው እነዚህ ሴት እንስቶች ከተለያዩ ሰዎች ጋር ስለሚያደርጉትና ስለሚፈጥሩት ግንኙነት ቆም ብለው አስበው አያውቁም። ቤተሰቦቻቸው ክፍለ ሀገር ሆነው ለተሻለ የኑሮ ዘይቤ ለማሳለፍ አዲስ አበባ የመጡት አብሮ አደግ ጓደኛሞች ሃይባይ በሌለበትና አንድም ተቆጣጣሪ ወላጅ ባለመኖሩ በዚች ጠባብ ቤት ውስጥ ተቀምጠው የሚሰሩትን ያለማሰብና
ያለማስተዋል ስራ ህይወታቸውን ወዴት ያመራዋል የሚለውን ነገር ፍጹም አልገባቸውም። እነዚህ ሁለት ወጣቶች በልባቸው ለአዲስ ህይወት የጓጉ ሲሆን የተሻለ ነገር ለማግኘት ባሰቡት አላማ ግባት የሆናቸው ዘንድ ኢላማቸውን ያደረጉት ወንዶችን እንደ መሳሪያ በመጠቀም ነበር። ዋናው አላማቸው መዝናናት ማጌጥ መልበስ የሚያስደስታቸው እነዚህ ወጣት ሴቶች ከሚያገኙዋቸው የተለያዩ ወንዶች ገንዘብ ማጭበርበር ስራቸው ሆኗል። ምንም እንኳን በዚህ ተግባር ሆነ ብለው ተሰማርተው ቢሆንም በዋናነት ግን ተቀጥረው በሚሰሩበት ስራቸው ላይ ሁለቱም በትጋት ይሰሩ ነበር። ላየ የግል ድርጅቶች ውስጥ በቅጥር የሚሰሩት እነዚህ ወጣቶች ሌላኛው ማንነታቸው ግን ማንንም አያውቅም። እነዚህ ሁለት ጓደኛሞች አሳሳቢ ከሆነው ተግባራቸው መካከል ወንኛው በፍቅር ሽፋን ተታለው ገንዘባቸውን ባለማወቅ ለነዚህ ወጣቶች የሚሰጡ ወንዶች ቁጥር በርከት ያለ ነበር። አሳሳቢ የሆነበት ምክንያት በፍቅር ተታለው ገንዘባቸው የተበላባቸው ወንዶች ቁጥር ቀላል የሚባል አልነበረም። በእነዚህ ሴቶች ገንዘብ የመጭበርበር ድርጊት ከደረሰባቸው በርከት ካሉ ግለሰቦች መካከል አንዱ አሰፋ ነው። አሰፋ ራሄል ጋር ያለው ግንኙነት የኪሱን ገንዘብ ትኩረት ያደረገ እንጂ በምንም መልኩ ፍቅር አለመሆኑን ተረዳና ነገሩን በማጤን በደረሰበት ጊዜ በሁለቱ ሴቶች ላይ የጀመረው ዛቻና ማስፈራራት ሳምራዊትና ጓደኛዋን ራሂልን ከመስጨነቁን ባሻገር እንቅልፍ የነሳ ጉዳይ ሆኖ የከረመ ነበር። ሌላ በኩል ደግሞ በመጀመሪያው ትምህርት ያልሆናት ሳምራዊት ወልደው ባደጉበት ሰፈር ያሉ ከሁለት ወጣቶች ጋር ግልጽ ያልሆነ ግንኙነት ጀምራለች። ሆኖ የሳምራዊት የድብቅ ጫዋታ ግልጽ ሆኖ ያልታወቃቸው እነዚህ ሁለት ወጣቶች ፋሲልና ዮናስ ናቸው። እነዚህ ዮናስና ፋሲል ባልተጨበጠ የፍቅር ባህር ውስጥ ገብተው ላንዲስ ሴት ብለው በፉክክር ሙግት ገጥመዋል። ይህም በዚህ መልኩ ቀጥሎ አንዳቸው የራሳቸውን ለማድረግ ሽሚያ ውስጥ ገብተዋል። ሁለቱም አይናቸው አንዲት ሴት ላይ አርፎ ያልተገባ ፉክክር ውስጥ በመግባታቸው ያለ ሳምራዊ ሴት የሌለች እስኪመስል አይናቸው ሌላ ሴት ላይ በዚህ ሴት ፍቅር ታውረዋል። ስለዚህ ሁለቱም ሳምራዊትን የራሳቸው ለማድረግ በሚያደርጉት ትግል ውስጥ የትኛውን መስዋዕትነት ለመክፈል ዝግጁ ናቸው። ሌላ በኩል ደግሞ በሁለት ወጣት ወንዶች የተፈቀረችው ሳምራዊት ቤቷም ሆነ ስራ ቦታዋ ላይ ሆና በሷ ፍቅር ልባቸው ለቀለጠው ወጣቶች የምትልክላቸው መልእክቶች ይበልጥ ሁለቱን ወንዶች ፉክክር ውስጥ የሚያስገባ ነበር። ይ
ይህ ባንዲ ሴት ምክንያት የሚደረገው ያልተገባ ፍቅር አይሉ በሁለት ግለሰቦች የነበረው ወደ ሰፈር ጓደኞቻቸው ዘልቆ በመግባቱ ፋሲልና የዮናስን ጓደኞች ያስቆጣ ነገር በመፈጠሩ ያንዷ የሳምራዊት የፍቅር ፍቅር እስከ ቡድን ጸብ አድርሶ አንዱ ሌላኛው ሊያጠቃ ተዘጋጅቷል። ሌላ በኩል ደግሞ ከሳምራዊት አፍቃሪዎች አንዱ የሆነው ዮናስ ሳምራዊትን ከበሬታ በመላበት መልኩ እየደወለ እለት በለት የሚያሳያትን ትህትና ወዳለታለች። ምንም እንኳን የዮናስ ትህትና በመጠኑ ቢስባትም ከሁለቱ አንዱን የመምረጥ ጉዳይ ግን ሳምራዊት ውዝግቡስ በመሆኗ ውሳኔዋን ለሁለቱም አላሳወቀችም። ሌላኛው የሳምራዊት አፍቃሪ የሆነው ፋሲል ደግሞ ንግግሩ ቁጣና ተዛዝ የተሞላበት በመሆኑ ከሳምራዊት ጋር ያለውን መልካም ቀረቤታ ነጥብ ያስጥለዋል የሚል ግምት ዮናስ ስላለው ይህንን ክፍተት ለመጠቀም ሲያናግራትም ሆነ ሲጽፍላት ልብን በሚያሸንፍ ትህትናዊ አገላለጽ ነበር ስሜቱን የሚገልጽላት። ዚም ባሻገር ደግሞ ዮናስ ከፋሲል ልቆ የሚገኝበት ወሳኝ ነገር ቤተሰቦቹ ከአገር ውጭ በመሆናቸው ምክንያት በየጊዜው ከኪሱ ገንዘብ ስለማያጣ በተፈቃሪዋ ሳምራዊት የተለያዩ ስጦታዎች በተለያዩ ጊዜያት ያጎርፍላታል። ዮናስ ብልህም በመሆኑ ሴት ልጅ ምንም አይነት ስጦታ ቢሰጣት ልቧ እንደሚማረክ ጠንቅቆ ስለሚያውቅ በሚልክላት ስጦታዎች ሳምራዊትን ማስደሰት ጀመረ። ሆኖም ይህቺ ለምርጫ አዳጋች ውስጥ የገባችውና ማንን መምረጥ እንዳለባት ጠብቂኝ የሆነ ነገር ውስጥ ያለችው ሳምራዊት በምታያቸው ሁኔታዎችና እውነታዎች ተመስርታ የኋላ ኋላ ልቧ ወደ ዮናስ መሳብ ጀመረ። ሳምራዊት ከብዙ ማንገራገር በኋላ አሁን የመረጠችው ከዮናስና ከፋሲል መካከል ዮናስን ነው። ዮናስን መምረጥ ብቻ ሳይሆን በትዳር ውስጥ ለመግባት ለመተሳሰርም ወስናለች። ይሄንን ውሳኔዋን እንግዲህ ለፋሲል አልነገረችውም። ሁለቱንም ተመሳሳይ እስካሁን እንዳየነው ይዛቸው ብትቆይም በሷ ዘንድ ግን ውሳኔ ወስናለች። አሁን ይሄንን ነገር እንግዲህ በፍጹም ለፋሲል አልነገረችውም። በሌላ በኩል ደግሞ በአዲስ አበባ ባንድ ቤት ውስጥ ተከራይተው ኑሯን ከሳምራዊት ጋር ያደረገችው ራሂል ካሰፋ በተለያዩ ጊዜያት የሚገጥማትን ዛቻ ፈርታ ተወልዳ ወዳደገችበት አገር ሄዳ ለተወሰነ ጊዜ ካይኑ ለመሰወር ወሰነች። ራሂል በወሰነችው ውሳኔ መሰረት ወደ አገሯ ሄደች። ተወሰነ ቀናት ወደ ሀገሯ ራሂል ከሄደች በኋላ በብቸኝነት ተውጣ የምትኖሯ ሳምራዊት ከዮናስ ጋር ለመቀራረብ በደንብ ጊዜ አገኘች። ሳምራዊት ቅርርቧን ቀስ በቀስ ከዮናስ ጋር እያደረገችው በመጣች ጊዜ የዮናስ ተቀናቃኝ የሆነው ፋሲልን ችላ እያለችው መጣች። ሁኔታዋ ግራ ያጋባውና ያሳሰበው የመጣው ፋሲል የሰላምን ሁኔታ ማጤን ጀመረ። ገና ለገና ልቧ ወደ ዮናስ ሸፍቶ ይሆናል የሚል ስጋት ልቡን ሞላው። በመሆኑም በሳምራዊት መለወጥና ስሜት መቃየር ውዝግብ ውስጥ የገባው ፋሲል በውጥረት እንቅልፍ አጣ።
በተለይ ለተቀናቃኙ ዮናስ በቀላሉ እጁን መስጠትም ሆነ መሸነፍ ያልፈለገው ፋሲል ሳምራዊትን የግሉ ለማድረግ እነዚ በአንድ ሀገር ብሎም በአንድ አካባቢ የሚኖሩ ሁለት ወጣቶች ባንዷ በሳምራዊት ፍቅር ተጠልፈው የተነነቁ መለያ የሆነው የሳምራዊት ልብ ኡነታ ስኪታወቅ በማህበራዊ ገጽ ሆነ በስልክ የሚያደርጉት ፉክክር ጉዳዩ የከረረ እንዲሆን አድርጎታል። በሌላ በኩል ተፈቃሪዋ ሳምራዊት ምንም እንኳን ለምርጫ አዳጋች የሆነ ታሪክ ውስጥ ገብታ የነበረ ቢሆንም በአሁኑ ግን በልቧ ዮናስን መርጣለች። ልቧ ወደ ዮናስ ያመዘነው ሳምራዊት ምርጫዋን ቁርጥ አድርጋ ሆኖም ተስፋ እንዲቆርጥና ካሁን በኋላ ስለ እሷ እንዳያስብ ለፋሲል አላሳወቀችውም። ፋሲል የሳምራዊትን ውሳኔ በጉጉት ቢጠባበቅም ከሳምራዊት አንደበት በተስፋ የሚጠብቀውን የውሳኔ ቃል ባለመስማቱ ንዴቱ ጨምሯል። ስጋቱም ከህለት ወደ ህለት እየበረታ መጥቷል። ኔታዎች በዚህ መልኩ እንዳሉ ቀናት አለፉ። የኋላ ኋላም የሳምራዊት ጓደኛ የሆነችው ራሄል እንደናፈቀቻትና ወደ ትውልድ አገሯ እንድትመጣ መወትወት ጀመረች። በራሄል ጉትጎታ ብዛት ሳምራዊት ተወልዳ ወዳደገችበት አገር በድንገት ለመሄድ ወስና ተጓዘች። በመሆኑም የመምጣቷን የምስራች ዜና የሰማው ዮናስ በደስታ ጮቤ ረገጠ። ብሎም በማህበራዊ ገጽ የጀመሩት ፍቅር ጎልብቶ አሁን ባይነ ስጋ ተገናኝተው ፍቅርን የሚቋደሱበት ዋዜማ በመድረሱ የዮናስ ልብ ይፈነጥዛል። እንዲሁም ደግሞ ከቆይታዎች በኋላ የናፈቀቻትን ጓደኛ ልታገኛት በመሆኑ ራሄልን አስደስቷታል። ሌላ በኩል ደግሞ የዮናስን ባላንጣ የሆነው ፋሲል ሳምራዊት ወደ አገሯ የመምጣቷን እቅድ አላወቀም። ሆኖም ወደ አገሯ የመምጣቷ ነገር ለፋሲል ሚስጥር ያደረገችው ሳምራዊት የመምጫዋን ቀን ደርሶ በጉጉት የእሷን መምጣት ሲጠብቅ ከነበረው ዮናስ ጋር ተገናኙ። ጓደኛዋ ራሄልም በተለመደው መንገድ ለቀናት ከጓደኛዋ ከሳምራዊት ጋር ማሳለፍ ጀመረች። ጉዱን ያላወቀው ፋሲል ደግሞ እንደ በፊቱ ስልክ ስለማታወራውና የስልክ መልእክት በሚልክለት ጊዜ ስለማትመልስለት እጅግ ተበሳጭቶ ባለበት ሰዓት ከሰፈር ጓደኞቹ መካከል አንዱ የሆነው ወጣት መጥቶ ስለ ዮናስና ሳምራዊት ግንኙነት በዝርዝር ነገረው። ስለ ሳምራዊትና ዮናስ ቅርርብ በዝርዝር የተነገረው ፋሲል እሱን እንዴት ከኔ አስበለጠች የሚል የቅናት ስሜት ውስጡ ፈጠረበት። ምንም እንኳን ሁኔታውን ከቡድኑ አንዱ ከሆነው ጓደኛው የሰማ ቢሆንም ሙሉ በሙሉ ግን አምኖ መቀበል አቃተው። ምክንያቱም ፋሲል በሙሉ እምነት ሳምራዊት የኔ ብቻ ናት ብሎ ስለሚያምንና ነገሮችን ሁሉ ጉልበት በተሞላበት መልኩ የግሉ ለማድረግ ስለሚሻ ከዮናስም ሆነ ከዮናስ ግብረ አበሮች የሚመጣውን ነገር በእጥፍ ለመመለስ ታጥቆ ተነስቷል። ስለዚህም ሳምራዊትን እጁ እንዳያስገባ የሚያግደው አንዳች ነገር እንደሌለ በፍጹም ልቡ ተማምኗል። በሌላ በኩል ደግሞ ዮናስና ሳምራዊት የቀለጠ ፍቅር ውስጥ ገብተዋል። በተለይ ሳምራዊት ለፋሲልም ሆነ ለቡድኖቹ ሚስጥር አድርጋው የሆነ ቢሆንም ነገሩ ከፋሲል በስተቀር የአደባባይ ሚስጥር ሆኖ የሰነበተ ጉዳይ ነው። ሆኖም ዮናስም ሆነ የሳምራዊት ፍቅር ባይኑ ባይመለከትም ከአካባቢው ሰዎች ግን በተለያየ ጊዜያት በጭምጭምታ ጆሮ ደርሷል። ነገር ግን አምኖ ለመቀበል ከልቡ ጋር የሚሟገተው ፋሲል የኋላ ኋላ ልቡን የሚያጨልም ነገር ባይኑ ተመለከተ። ሆኖም ፋሲልን በቅጽበት ልቡን ያጨለመው ጉዳይ
ከዛሬ ነገ የኔ ትሆናለች በሚል ምኞት ሲጠብቃት የነበረችው ሳምራዊት ባላንጣው ከሆነው ከዮናስ ጋር ፎቶ ተነስተ በማህበራዊ ገጽ ላይ ለጠፈችው። ይህን እውነታ አይቶ መቀበል የከበደው ፋሲል ልቡ ለበቀል ተነሳሳ። አክስላ እሷም ሆነች ፍቅረኛዋ በሰላም አይኖሩ ይያለ መዛት ጀመረ። በመሆኑም የፋሲል ጋሻ ጃግሬዎች በጥቅላላ በሆነው ነገር እጅግ ተቆጡ። እዚህን ጊዜ ሁሉም መዛት ጀመሩ። በቡድንም ሆነው ዮናስንም ሆነ ዮናስን ግብረ አበሮች ለማጥቃት ጊዜን መጠበቅ ጀመሩ። ሌላ በኩል ደግሞ የሆነ ያለውን ነገር ያላስተዋሉት ዮናስና ሳምራዊት እንዲሁም ጓደኛዋ ራሄልን ጨምሮ ዮናስ ከውጭ አገር በሚጎርፍለት ገንዘብ እየተዝናኑ ምን እየተካሄደ እንዳለ በፍጹም አያውቁም። በድብቅ የሰራችው ስራ የኋላ ታሪኳ ላይ አንድ ነገር እየተጠነሰሰላት መሆኑን ያልገባት ሳምራዊትም ከዮናስ ጋር በፍቅር በመቅለጧ ፋሲልን ከነመፈጠሩ እረሳችው። ሆኖም በአሁኑ ሰዓት ሙሉ በሙሉ እጁ ገብታ በደስታ ልቡ ጮቤ የሚረግጠው ዮናስ ከሳምራዊት ጋር በሚያሳልፋቸው ነገሮች ልቦናው ተሰርቆ ባላንጣ እንዳለው ፈጽሞ ረሳው። ሆኖም እያንዳንዱ ከሷ ጋር የሚያሳልፋቸው ደቂቃዎች እንደ ወርቅ ነው የሚቆጥራቸው። ዮናስም ሆነ ሳምራዊት ከእለት ወደ እለት ያላቸው ቅርርብ እየጎለበተ በመምጣቱና ፍቅራቸውን ይበልጥ እየጨመረ ሲመጣ አንድ ውሳኔ ላይ መድረስ እንዳለባቸው ተማከሩ። ይህም ውሳኔ ተጣምሮ መኖር ነው። ታዲያ በዚህ ጉዳይ የተማከሩት ዮናስና ሳምራዊት ቅድሚያ ባህልና ወጉን በጠበቀ መልኩ ሽማግሌ ለመላክ ወሰኑ። ውሳኔያቸውን ለቤተሰቦቻቸው አሳውቀው ሽማግሌ የሚልኩበትን ቀን ቆርጠው በመጨረሻም ልጃቸውን ለልጃችን ተብሎ የሳምራዊት ወላጆች ቤት ሽማግሌ መላኩን ፋሲል በሰማ ጊዜ ይበልጥ ንዴቱ ጨመረ። የኋላ ኋላም ደስታቸውን ለማጨለም ማሴር ጀመረ። ጓደኞቹንም ሰበሰበና በቡድን አቀናጅቶ የነሳምራዊትን መግቢያ መውጫ መከታተል ስራዬ ብሎ ተያይዙታል። በተለይም ደግሞ አዘውትረው የሚዝናኑበትን ተከታትለው ደረሱ። በዚህ በኩል ደግሞ የጋብቻ ቀናቸው ተወስኖ ጓደኛዋ ሜሮን ለሰርግ ሚዜነት ራሷን ስታሰናዳ እንዲሁም የቤተ ዘመዱ ይታያል ጉዱ ተብሎ ሊዘፈን ቀን ተቆርጦ ያጭ የናፈቋትን እለት በጉጉት ሊጠብቋት አንድ ያላሰቡት ሌላ ጉድ ተከሰተ። ሳምራይትና ዮናስ እየተዝናኑ ባሉበት ነው ምንም ባላሰቡት ኔታ በጣም አሰቃቂ በሆነ መንገድ ማአቶ ነው መጥቶ ደብደበው። በተለያየ ነገር በስለታማ ነገር ተጠቅመው ምናምን ነው እንግዲህ የገደሏቸው። አው የሚገርመው ገዳዮቹ ከገዳዮቹ ውስጥ የተወሰኑት ናቸው የሚገደሉትን ሰዎች የሚያቆት ሌሎቹ በጓደኝነት በግሩፕ ውስጥ ዝም ብሎ ብቻ አብሮ እነሱን ለመርዳት በሚል ብቻ የመጡ ልጆችም አሉ። በጣም ያሳዝነው ከዛ ውስጥ ደግሞ እድሜያቸው በጣም አነስተኛ የሆኑ አስራዎቹ ቤት ውስጥ ያሉ ልጆች ማመዛዘንም የማይችሉ ሰው መግደል ምን ያመጣል ወንጀል መፈጸም ምን ያመጣል ብለው የማያመዛዝኑ ልጆች ናቸው ተቀላቅለው መጥተው ይሄንን አሰቃቂ የሞት ግድያ የፈጸሙት። ይህ ያሰቃቂ ግድያ ወንጀል ብዙሃንን ያስቆጣ ሲሆን በተለይም ደግሞ የሳምራዊትና ዮናስ ቤተሰብ ልጃቸውን በመሞሸራቸው ዋዜማ በማጣታቸው እጅግ ከማዘናቸው ባሻገር ገዳዮቹ ለፍርድ ይቅረቡልን የሚል ዋይታ ለፖሊስ ማሰማት ጀመሩ።
ሆኖም ጉዳዩ ተፈጸመ የተባለበት ቦታ የደረሰው ፖሊስ ሁኔታውን አስተቃቂ ግድያ በመሆኑ እጅግ አሳዝኖታል። በዚህ መልኩ ወንጀለኞችን ያደነ ፍትህ በመስጠት መገለጫው የሆነው ፖሊስ ይህን አስተቃቂ ክስተት ማን ሊፈጽመው ይችላል በሚል አንዳንድ ያካባቢው ሰዎችንም ሆነ የመጠጥ ቤቱን ባለቤት ጥያቄዎችን መጠየቅ ጀመረ። መከተልም ፖሊስ ሁኔታውን ሳይውል ሳይድር ልባት እንዲያገኝ በማለት በወቅቱ አብሯቸው ስትዝናና የነበረችውን ገዳዮቹ ሲመጡ መጸዳጃ ቤት ሄዳ የነበረችው የሳምራዊት የቅርብ ጓደኛ የሆነችው ሜሮንን በጠየቀ ሰዓት እያንዳንዱን ድርጊት በዛ አንዳንዱን መረጃ ካሜሮን ያገኘው ፖሊስ የሞት ሰለባውን ባስተቃቂ ሁኔታ የፈጸሙትን ወጣቶች ለማደን ተሰማራ። ከብዙ ክትትል በኋላ እኚህ ወጣቶች ከሀገር ከመውጣታቸው በፊት ያንዳንዱን አድኖ ያዛቸው። አሁንም بنመለከተው ወጣቶች በግሩፕ ሆነው ጊዜያቸውን ልጅነታቸውን የመማሪያ የመስሪያና የህይወታቸው ማንነታቸውን የሚገነቡበትን ሰዓት ልክ በባለ ታሪኮቻችን እንዳየነው እንደ ዮናስና እንደ ፋሲል የግሩፕ ይዘው አንድ ላይ ሆነው በሰፈር ልጅ በምን እየተባለ በተመሳሳይ ሁኔታ ጊዜያቸውን የሚያጠፉ ወጣቶች ቁጥርና ይሄ ደም ቀላል አይደለም። ይሄ ደሞ አሁን የምናየው ግሩፕ ደሞ ለመልካም ነገር ለስራ ለተለያየ ነገር ሊውል ሲገባ መረጃ ለመቀያየር ራስን ለመለወጥ ሊውል ሲገባ ለጥፋት የሚሄድበት መንገድና ለጥፋት ግሩፕ መስራት ነገር ቀላል አይደለም፣ ትንሽ የሚያስብል አይደለም። አዎ እሱ ነው። አሁን ወደ ጥፋትም ለመቀየር ግዜ የማግኘታቸው ጉዳይ ግዜያቸውን በአግባቡ ያለመጠቀማቸው ያለመዋላቸው ጉዳይ ነው። አሁን እንደዚህ አይነት በተራ ነገር ላይ ተነስተው ሁለት ሶስት ሰዎችን በሚመለከት ጉዳይ ላይ ሌላ ይሄ ሁሉ ሰው ተሰማርቶ ይሄን ያህል ወንጀል ሊፈጽሙ ያስቻላቸው የግዚያቸውን በአግባቡ ያለመጠቀም ጉዳይ ነው ብዬ ነው እኔ ማምነው። ምክንያቱም በዛ ሰዓት ላይ እነሱ እንዳልሽው የወደፊት ህይወታቸውን የመገንቢያ በቃ ቤዝ የመጣ ሰዓታቸው ሆኖ ያለ ግን በማይረባ ነገሮች ተሰብስቦ ማውራት ተሰብስቦ በቃ አልባሌ ቦታ የማሳለፍ ውጤት ነው ይሄ የሚያሳየውና ወጣቶች ግዚያቸውን በአግባቡ ለመጠቀም ጥረት ቢያደርጉ ትርፍ ሰዓት እንኳን ተብሎ ቢኖር በወጣትነት ጊዜ ትርፍ ሰዓት የሚባል አይኖርም ብዬ ነው የማስበው። ግን ካለ እንኳን የመዝናኛ ስፖርቶች ሊሆኑ ይችላሉ። የተለያዩ በራሳቸው በታለንታቸው የሚሆነውን ነገር እየሰሩ አቅማቸውን መገንባት ይችሉ ነበር። እና ይሄ ነገር ያው በአግባቡ ሳይጠቀሙ ሲቀሩ አንደኛ የወደፊት ህይወታቸውን እያበላሹት ነው የሚሄዱት። ተጨማሪ ደግሞ እንዲህ አይነት ወደ ወንጀል ውስጥ የመግባት ነገሮች ይኖሩና በእስር ህይወታቸውን የማሳለፍ የቅጣት ጊዜ እነሱ ራሳቸውን ትምህርት እያስተማሩ ወላጆቻቸውን የመርጃ ጊዜያቸውን በቅጣት አሳልፈው ተመልሰው ከዛ ደግሞ ያንን የእስር ዘመናቸውን ሲያጠናቅቁ ደግሞ
ያ አድሚ ተመልሶ አይገኝም ቀጣዩን ነው የሚኖሩት ያንን ላስተካክለው ሲሉት ከዛ በኋላ ህይወት ተመልሶ ሊስተካከልም አይችልም እና ይሄንን ወጣቶች ሊያስቡበት ይገባል ደሞ ይሄ አሁን ያለው ግዜ ትንሽ ጠንካራም ያደርገው እንደዚህ አይነት የግሩፕ ጻቦችን ምንድነው ከዚህ በፊት ለምሳሌ ስንመለከት ሶሻል ሚዲያ በተለይ ባልነበረበት ጊዜ ላይ የነበረ ነገር ነው የግሩፕ ጻብ ይሄ ሰፈር ልጅ እየምናምን እየተባለ የሚፈጠር ነገር የነበረ ነገር ነው የዛን ግዜ ግን በሰዎች አፍ መቀባበል ነው አሁን ሶሻል ሚዲያ ሲመጣ ለምሳሌ ግሩፕ ይፈጥሩና መጣላት ሲጀምር በፌስቡክ በመናምን ነው መተቸት መሰዳደብ መናምን የሚመጣውና ነገሩን ያባብሰዋል ልክ እንዴት ነው እሳት ላይ ቤንዚን እንደማርከፍከፍ ነው የሚሆነው እና ፍጥጥፋቱንም የዛን ያክል እየፈጠነና እያበላሸው ስለመጣ ሶሻል ሚዲያን ለብዙ ለመልካም ነገር ለነጠቀምበት ሲገባ ለተመሳሳይ ለመጥፊያም እንደዛው እየተጠቀምንበት ነው ያለነው ውድ የስሌዎት ቤተሰቦች የልጆቻችንን ውሎ መከታተል ልጆቻችንን ከእንዲህ አይነት ተግባር ማዳን በመሆኑ መውጫ መግቢያቸውን በትኩረት መቃኘት ወደ ጥፋት ጎዳና እንዳይገቡ ይረዳቸዋል በሌላ በኩል ደግሞ ተላላቅ ለተናናሽ አርያ መሆን ሲገባቸው እንደ ባለታሪካችን ፋሲል በውድን አሰማርቶ የጥፋት መስመር ውስጥ ማስገባት ተገቢ አይደለም በየትኛውም የፍቅር ተወውቅ ግልጽኝነትና እውነትነት ያዘለ እንዲሆን እያለን የዛሬው መልእክታችንን እናስተላልፋለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁና መሰግናለን ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንመጣለን እያለን እንደተለመደው በአድራሻችን አስተያየቶቻችሁን እንድትልኩልን እንጋብዛለን እስከ ሳምንት ድረስ ቸር እንሰንብት